ሰላም ሰላም፣ እንደምን ቆያችሁልኝ? የኢትዮ አርክጂአይኤስ ቤተሰቦች እንደምን ቆያችሁልኝ? ዛሬ ማሳያችሁ እንዴት ፎልደር ኮኔክት ማድረግ እንደምንችል እና ዳታ አድ ማድረግ እንደምንችል ነው ማሳያችሁ። ሀው ቱ አድ ዳታ አንድ ኮኔክት ፎልደር ቱ አርክጂአይኤስ ሶፍትዌር ምለውን ነው ማሳያችሁ። ስለዚህ በጣም ቀላል ነው፣ ተከታተሉ። እዚህ ጋር እንደምትመለከቱት ዳሽቦርዱ ይህንን ይመስላል። እዚህ ጋር እንደምትመለከቱት ፎልደር ኮኔክት ለማድረግ እዚህ ጋር ካታሎግ አለ። ካታሎግ ውስጥ እንገባና ካታሎግ ውስጥ እዚህ ጋር ፎልደር ኮኔክሽን ይምላል። ፎልደር ኮኔክሽን ውስጥ ክሊክ አድርገን ራይት ክሊክ እናደርጋለን። ከዛ ኮኔክት ቱ ፎልደር ይምላል። እዛ ውስጥ የፈለግነውን ዳታ አድ እናደርጋለን ማለት ነው። ፈለግነውን ዳታ አድ እናደርጋለን ማለት ነው። እኔ እዚህ ጋር አድ ለማድረግ የፈለግኩት እዚህ ውስጥ እዚህ ስፒሲ ምለው ጋር ኒው ቮሊዩም ዲ ውስጥ አለ የፈለግኩት ዳታ እሱም እዚህ ጋር እንደምትመለከቱት ወላይታ ሶዶ 2023 ለው ኮኔክት አደርገዋለን። ከዛን የኦርቶ ፎቶ ነው እሱን ኦኬ ብዬ ኮኔክት አደረኩኝ ማለት ነው። ኮኔክት አደረኩኝ። እዚህ ጋር እንደምትመለከቱት ፎልደሬ ኮኔክት ሆኗል። ሌላም አድ ለማድረግ ብንፈልግ እዚህ ጋር ኮኔክት ቱ ፎልደር የምለውን ነክተን እዚህ ጋር ዳታ የምንፈልገውን አድ እናደርጋለን። ኮኔክት ለምንድ አስፈለገ ካላችሁ የምንሰራበት ዳታው ወይንም የምንሰራበት ፎልደሩ ኮኔክት ካልሆነ አይሰራልንም ሶፍትዌሩ በምንፈልገው ወይ አይሰራልንም ማለት ነው። ለዛ ፎልደር ኮኔክት ማድረጉ ይቀድማል ማለት ነው። ስለዚህ ሌላም ዳታ አድ ማድረግ እንችላለን ካለበት ያፈላለግን ማለት ነው። ካለበት ፈልገን አድ ማድረግ እንችላለን። ስለዚህ በእንዲህ አይነት መልኩ ፎልደር ኮኔክት አደረግን ማለት ነው። እዚህ ጋር እንደምትመለከቱት ካታሎግ ውስጥ ፎልደር ኮኔክሽንስ የምለው በታች እዚህ ጋር አድ ኮኔክት የተደረጉ ዳታዎች አሉ ማለት ነው። ስለዚህ እነዚህን ዳታዎች እንዴት እዚህ ማምጣት እንችላለን? እዚህ ነግታችሁ ድራግ ማድረግ አይ አሊያም እዚህ ጋር አድ ማድረግ እንችላለን። አድ ምለውን ነክተን እዚህ ጋር አድ ለ2023 ኮኔክት የተደረገ ዳታ ለዚህ ድራግ አድርገን እዚህ አድ ምትለዋን ነክተን ወርዶ ፎቶችንን አድ ማድረግ እንችላለን በእንዲህ አይነት መልኩ። ስለዚህ ፎልደር ኮኔክሽን እና ዳታ አድ የአንድ ሳንቲም ገጽታ ነች። ኮኔክት ካላደረግን አድ ማድረግ አንችልም። ስለዚህ በእንዳይ ዳታችሁን አድ ማድረግ ትችላላችሁ። ሀሳብ አስተያየት ካለ ኮመንት ላይ አስቀምጡልን። ላይክ፣ ሼር፣ ሰብስክራይብ ማድረጋችሁን እንዳትረሱ። እስከምንገናኝ ድረስ ሰላም። እግዚአብሔር ከኛ ከእናንተ ከኛ ይለያል። ስለዚህ ቴንኪዩ፣ በጣም አመሰግናለሁ። ቻው።